በመስቀል ላይ ሊሰቅሉት የቻሉ ከዚያም ቃሉ እንደሚለው ያውን ከሙታን መካከለ ስለምን ትፈልጋላችሁ ባለው መሰረት በሶስተኛው ቀን ያለምንም ረዳት ያለምንም አጋዥነት መቃብሩን በመናድ ከሞት ሊነሳ የቻለው ከዚህ በኋላ ቢሆን ሐዋርያው ቅዱስ ጴጥሮስ በተለያዩ ያለም ሀገራት ማለትም በኤሲያ በሮም በጋላቲያ በሰማርያና በልዳ እንዲሁም በአንጾኪያ የተዘዋወረ ሐዋርያ አገልግሎቱን ሲወጣ ከቆየ በኋላ በያኔው የሮም ገዢ የነበረው ወደ አካያ ዘምቶ ድል አድርጎ ከተ